ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ወንድማችሁ ዘኔ ነኝ ከሃሎ ታማኒል ብርት ቤተክርስቲያን። ጌታን እናመሰግናለን እንደገና በእንደዚህ አይነት ሁኔታዎች ሁሉ የእግዚአብሔር ምሕረት እየበዛልን እንድንቀጥል እንድንከርምም እግዚአብሔር ይረዳን ስለሆነ ጌታ የተባረከ ይሁን። አሁን ዛሬ የምንጀምርላችሁ ትምህርት ለአንድ ወር የሚቆይ ከጸሎት ጋር በተያያዘ የምንማማርበት ጊዜና እንደምታውቁት ክርስትናና ጸሎት ፍጹም የተቆራኙና ልንለያያቸው የማንችላቸው እንደሆነ እንደገና የሁል ጊዜ የጥሞና ሕይወት እንዲኖረን የሚያሳስብ እምነትም ነው። እንደገና ደግሞ አሁን ያለንባቸውም ሁኔታዎች በጥንቃቄ የጸሎት ሕይወቶቻችንን የሚፈልጉና ብርቱ የሆኑ የጸሎት ርዕሶች ያሉበት ጊዜም ጋር ከመሆኑ ጋር ተያይዞ ከዚህ በላይ የበለጠ እንድንጋደል እንድንጸልይ እንዲረዳን ከዚህ ሀሳብ ጋር የተያያዘ ለአንድ ወር የሚቆይ የጸሎት ትምህርቶችን አብረን እንቆያለን። እንድንማማር እና ደግሞም ከኛ ጋር እንድትሆኑ አብራችሁን በመሆን ደግሞም ከትምህርቱ ጋር እንድትካፈሉና ትምህርቱንም በሕይወታችሁ ተጨባጭ ወደሆነ የጸሎት ሕይወትና የጸሎት ሕይወት ውስጥ እንድትገቡ ይረዳችኋል ብለን እናምናለን። ስለዚህ ዛሬ የምንጀምርላችሁ ትምህርት እና ከዛሬ ጀምሮ ለአንድ ወር የሚቆይ ትምህርት ይሆናል ማለት ነው። አብረንም ስለምንቆይ በጣም እናመሰግናለን። እግዚአብሔር ይባርካችሁ። ከዚህ ጋር በተያያዘ ዛሬ የመጀመሪያውን የጸሎት ትምህርት እንጀምራለን። ያው እንደምታውቁት እንግዲህ የጸሎት ምን ያህል ውድ ስጦታ እንደሆነ የምታውቁት በጸሎት አማካኝነት እግዚአብሔርን ወይም ደግሞ ፈጣሪን እንደምንገናኝ የምትገናኙ በጸሎት አማካኝነት ደግሞ ብዙ ነገር የሆነላችሁ ሰዎች በጸሎት አማካኝነት ደግሞ በውስጣችሁ ምን ያህል በመንፈስም በልብም እያረፋችሁ እየረካችሁ በምታደርጓቸው ምልጃ፣ መቃተቶች፣ መጋደሎች ብዙ ሊሆን ያሉ እየተከለከሉ ሊመጡ ያሉ እየቀሩ ሊብሱ ያሉ እየተገደቡ እንዲሆን የምንፈልጋቸው ነገሮች ደግሞ በጸሎታችን አማካኝነት እየሆኑ ተጨባጭ የሆኑ ለውጦቹን ያገኛችሁ ሰዎች የጸሎትን ጥቅምና አስፈላጊነት እንግዲህ በመነጋገርና በመማማር ብቻ የምናመጣው ሳይሆን ይህንን የምታደርጉ ሰዎች ስለ ጸሎት ምን ያህል ያለውን ትሩፋት ተረድታችሁ አስፈላጊ እንደሆነ ታውቃላችሁ። እና ከዚህ ጋር በተያያዘ መግቢያዬ ላይ እየነገርኳችሁ እንዳለ የጸሎት አስፈላጊነት እንደገና አሁን ካለንባቸው ሁኔታዎች ጋርም እንደምታውቁት ለምሳሌ አሁን ቤተክርስቲያን አምስተኛ ወራችን ነው ሎክዳውን ከተጀመረ እና እንደ ማህበር መሰብሰብ ካቆምን የጋራ ፕሮግራሞችን እና መደበኛ ፕሮግራሞቻችንን ባልተለመደ ሁኔታ ካቆምን ይኸው አሁን ተከልክለን አምስተኛ ወራችን መጥቷል። አያችሁ፣ ከዚህ በፊት ኤክስፒሪየንስ ያላደረግነውን ህይወት ቤተክርስቲያን ኤክስፒሪየንስ አድርጋ የማታውቀውን እንኳን ለማድረግ የተገደደችበት ጊዜ ይመስላል እና በዚህ ሰዓት ላይ እንግዲህ የጥሞና ጊዜ እግዚአብሔር በዓለም ደረጃ የጥሞና ጊዜ እንዳመጣ ይሰማኛል። በእነዚህ የጥሞና ጊዜ ደግሞ በጣም የጸሎት ህይወታችን ከእግዚአብሔር ጋር ያለን ግንኙነት በጣም መፈወስና ሰፊውን ጊዜ ከእግዚአብሔር ጋር ማሳለፍ እንዳለብን ጊዜው ራሱ ለዚህ ምስክር ነው እና እንዳው የበለጠ በመነጋገር በዚህ ትምህርት በኩል ተስፋ አድርጋለሁ እውቀቱ እንደ እውቀት ወደ እናንተ እንዲመጣ ብቻ ሳይሆን ይህ እውቀት ተግባርን የሚፈልግ ለውጥን የሚፈልግ እና ወደ ጸሎት መጋደልን የበለጠ እንድንገባ የሚጠይቅ የጥሞና ጊዜ ውስጥ እንዳለን ያስታውቃል። ስለዚህ በትህትና በመነጋገር በጥሞና በመካፈል ይህንን ትምህርት አሁን ያለንን የጸሎት ህይወት የበለጠ አጠንክረን መጋደላችንን ጨምረን መቀጠል አለብን እና እንደምታውቁት እግዚአብሔር ለእኛ ወይም ለሰው ልጆች ፈጣሪ ለፍጡሩ ከሰጠው ብርቱ ስጦታዎች አንዱ ጸሎት ነው። ይሄ ጸሎት እንደምታውቁት እንግዲህ ሰው በውስጡ ሲሰማው፣ ሲጎዳ፣ ሲነካ ከጉዳቱ ለማገገም ከተያያዘበት ነገር ለመውጣት የገባበት ደግሞም ካለ ከዛ ከገባበት ለመውጣት ከእግዚአብሔር ጋር ወይም ከአምላኩ ጋር ህብረትን ለማድረግ የሚጠቅመን እንደገና ደግሞ በምድር ላይ መቼም እንደምታውቁት አሁን የመጨረሻው ዘመን ነው። ጊዜውን ማስቀየር ባንችልም ግን በእንደዚህ አይነት የመጨረሻ ዘመን ላይ እንዴት መኖር እንዳለብን ከአምላክ ጸጋ የምንካፈልበት የገባንበት ሁኔታ ደግሞም ካለ ከነዛ ሁኔታ ለመውጣት እና ደግሞም በሚያስፈልጉ ጉዳዮች ስለ ነገስታት፣ ስለ ሀገር፣ ስለ ህዝብ፣ ስለ ቤተ ክርስቲያን ለመጋደል በእነዚህ ሁሉ ጉዳይ ላይ ጸሎት ምንም ወደ ቀኝም ወደ ግራም በማትሉ ሁኔታ አስፈላጊና እጅግ መሰረታዊ የሆነ እውነት ነው።
እንዳጠቃላይ ያው ዛሬ መቼም የመጀመሪያ ስለሆነ እንግዲህ አንዳንድ ነገሮችን ሳነሳላችሁ ከዚህ በኋላ እንደዚህ ስለማላነሳ ነው። እንዳው ዝም ብዬ ነግሞም ስመለከት ይህንን የመሰለ በጣም የጥሞና ጊዜ የአምላክን ፊት በጣም በይቅርታና በንስሐ ለመፈለግ ያለንበት ጊዜ ቢመስልም አንዳንድ ጊዜ እነዚህን ከማድረግ ይልቅ ንግግሮች ላይ፣ ወሬዎች ላይ፣ አሉባልታዎች ላይ፣ ሚዲያዎች ላይ እና የተለያዩ ጉዳዮች ላይ፣ ልብን የሚከፍሉ ጉዳዮች ላይ በመቆየት አሁንም ሰዎች ይህንን ጊዜ ፕሮፐርሊ እንዴት እየተጠቀሙበት እንዳይደለ አንዳንዴ ሳይና ሳስብ ይሄ ጊዜ አሁንም የቀረው ጊዜ ከዚህ የበለጠ ምን ያህል የጸሎት ሕይወቶቻችንን እንደሚፈልጉ እንድትረዱና ተበረታተን አንዳንዴ ከሰው ሁሉ እኩል ችግሩን ከማውራት በላይ እናንተ ላይ በተደረገ በዚህ ውድ ስጦታ በኩል እኮ ሊከፋ ያለ እንዳይከፋ፣ ሊመጣ ያለ እንዳይመጣ፣ መጥቶም ያለ እንዳይብስ፣ የባሰም ነገር እንዳይቀጥል ብርቱ የሆነ መሳሪያ የተሰጠን ሰዎች እንደሆንን በመረዳት እንዳው ንግግር ከማብዛት ብዙ ነገሮችን ከማድረግ ተመልሰን በር ወደ መዝጋት፣ እልፍኝ ወደ መግባት፣ በጓዳ ወደ መጸለይ፣ በአደባባይ ወይም በግልጥ ለሚመልስ ለእግዚአብሔር በስውር ወደ መጸለይ፣ እንደዚህ አይነት ልምምዶችን በጣም በማዘውተር ይህንን ጊዜ በጸሎት ልንመራውና እኛም ሕይወቶቻችንን በጸሎት ልንመራ እንደሚገባ ልናቅ ይገባል። ይህ ሲሆን እንደምታውቁት በጸሎት ሕይወት ሰዎች በሚፈልጓቸው ቅድም በዘረዘርኳቸው ምክንያት ሁሉ ለመጸለይ መብቱም እንደገና ትእዛዝም ቢኖርባቸው እንደምታውቁት ግን ደግሞ አምላክ አንድ የምንወደው የምናከብረው የእግዚአብሔር ሰው ሲናገር ምን አለ? እግዚአብሔር በዙፋን ላይ የተቀመጠው አሁን የቅዱሳኑን ጸሎት ለመመለስ ነው። ስለዚህ እግዚአብሔር ከስራዎቹ ዋናው ስራ የቅዱሳኑን ጸሎት ለመመለስ ነው ብሎ ሲናገር ሰምቻለሁ። እና እውነት ነው፣ እግዚአብሔር አሁን በዙፋን ላይ የተቀመጠ እርሱ የምናመልከው የምንገዛለትና በእንደነዚህ አይነት ጊዜ ሁሉ የምንከተለው እርሱ ለጩኸታችን መልስ ሊሰጥ ለጭንቀቶቻችን በፊቱ በምንማልደው ምልጃ ምድርን ሊታደግ መንግስታትን ሊታደግ ግለሰቦችን ሊጠብቅ አብያተ ክርስቲያናትን ደግሞ ከጸሎቶቻችን አንጻር እግዚአብሔር ሊመልስ በዙፋን ላይ ተቀምጧል። ልክ እንዲህ ሊመልስ በዙፋን ላይ ተቀመጠን ደግሞ ለማያንኳኳ እንደማይከፈት፣ ለማይጠይቅ እንደማይመለስለት፣ ላለመነ መልስ እንደማይቀበል፣ ለሚያንኳኳ በተቃራኒው እንደሚከፈትለት፣ ለሚጠይቅ ሊያገኝ ደግሞ በአምላክ ፊት ለሚሆን መልስን ሊቀበል ምንም ትንቢታዊና የኪዳን የተስፋ ቃል በማቴዎስ ወንጌል ምዕራፍ 7 ላይ ቢነገረንም ይህንን ካላደረግን አትለምኑምና አትቀበሉም ይላል። ታውቃላችሁ። እና የማይጸልይ ሰው ምንም ጥያቄ የለውም፣ የሚቀበለው የለውም። እና ሰፊ ጊዜዎቻችሁን ከምድር ጋር ሰፊ ጊዜዎቻችሁን ከሰዎች ጋር ከማሳለፍ በላይ ሰፊ ጊዜዎቻችሁን ከእግዚአብሔር ጋር ለማሳለፍ መምረጥ አለባችሁ። አንድ መጽሐፍ ላይ እንዲሁም ሳነብ ነገ በጣም ብዙ ስራዎችና ጉዳዮች አሉብኝ፣ ግን ከቀኖቹ በመጀመሪያ ከሁለት እስከ ሶስት ሰዓቶቹን ከአምላኬ ጋር አሳልፋለሁ እንዳለ ያ ሰው በእግዚአብሔር ፊት የምታሳልፏቸው ጊዜዎች ከዛ በኋላ በምን መጠን ጉዳዮቻችሁ መከናወን ላይ እንዳሉና እንደሌሉ የምትወስኑት ከእግዚአብሔር ጋር በምታጠፉበት ጊዜ መጠን ልክ ነው። ስለዚህ ከእግዚአብሔር ጋር የምታጠፏቸው ጊዜ ሊቆጯችሁ አይገባም። መልስን የምትቀበሉባቸው፣ እርዳታን የምትቀበሉባቸው፣ ጸጋን የምትካፈሉባቸው፣ አቅጣጫንም እግዚአብሔር የሚያመላክትበት ጊዜዎቻችሁ ስለሆኑ የጸሎት ጊዜዎቻችሁ ከምታሳልፏቸው ጊዜዎች በሙሉ ውድ ጊዜና የማይተካ ሚና ያላቸው እንደሆኑ ተረድታችሁ ስለ ጸሎት ያሉን አመለካከቶች በጣም እየተቀየሩ ደጅ ከምናጠፋው ጊዜ በላይ ከእግዚአብሔር ጋር የምናጠፋው ጊዜ ሊጨምር እንደሚገባ በዚህ አጋጣሚ እንዲሁ ላሳስባችሁ ፈልጋለሁ። ይህንን ስል ይህ በዙፋን ላይ ያለ አምላክ ሲመልስ የሚመልሰው እንደምታውቁት እግዚአብሔር የመመለስም ያለመመለስም እንደገና ደግሞ በሚፈልገው ጊዜ የመመለስም ሙሉ መብት አለው። እነዚህ ሶስቱ ይሄ የስ ኖ እና ወይት የሚባሉ ሶስቱ የአምላክ መልሶች አይታችሁ ከሆነ አንዳንድ ሰዎች በጣም በተቸገሩ በተጎዱ ጊዜ ይጸልዩና የአምላክ መልስ የሚመጣላቸው አምላክ በፈለገው ጊዜ ነው። ይህን በጣም መዘንጋት የለብንም። በፈለገው ጊዜ ብቻ ደግሞም ሳይሆን የሚፈልገውንም ጭምር ነው የሚመልስልን። ይሄ ብቻ ደግሞ አይደለም፣ ሁሉም የመመለስም ደግሞ እንትን እዳ የለበትም እንደምታውቁትና
ስንጸልይ ልንረዳቸው ከመይገባቸው ዋና ዋና ሐሳቦች ይሄ ነው። ለምሳሌ ሉቃስ 1 ላይ ስታነቡ ካህኑ ዘካርያስ መቅደስ ገብቶ እየጸለየ በነበረበት እንደምታውቁት ልጅ አልወለደም እና ነቀፋ የነበረባቸው ምንም ቢሆኑ በሕጉና በስርዓቱ እሱና ባለቤቱ ኤልሳቤት በእግዚአብሔር ፊት ያለ ነቀፋ ይኖሩ የነበሩ ሰዎች ናቸው እና ልጅ እንዲወልድ እንግዲህ መልአኩ ገብርኤል ባበሰራቸው ጊዜ እንደሚወልዱ ዮሐንስን እንደሚወልዱ ጸሎቱ ተሰምቶላል ሲባል ይሄ ሰው እንግዲህ ለረጅም ዓመት ይጸልይ እንደነበረ ታያላችሁና ለረጅም ዓመት ይጸልይ የነበረ ይህ ቤተሰብ ግን ደግሞ መልስን ያገኘው አምላክ በፈለገ ጊዜ አይደል? አምላክ ያ መልስ እንዲመጣ ባስቀመጠው ጊዜ እንደመለሰላቸው እናውቃለን። እና የአምላክ መልስ ሲመጣ ደግሞ ትዝ ካላችሁ አሁን እኮ እኔም ሸምግያለሁ፣ ባለቤቴም አርጅታለች፣ ይህንን ለማድረግ አሁን አንችልም ሲል መልሱ የመጣው በትክክለኛ ሰዓት እንደሆነ ምንም ሰማይ ቢያውቅም እግዚአብሔር ቢያውቅም በእነዚህ ሰዎች እውቀት ግን ያ መልሶ የመጣበት ጊዜ ታይሙን የጠበቀ አይደለም ለነሱ። ግን ደግሞ ጸሎቱ በትክክለኛው ጊዜ እንደተመለሰ እናውቃለን። ስለዚህ ጸሎት ስትጸልዩ መልሱን የምንጠብቀው በምንፈልገው ጊዜ ሳይሆን አምላክ በፈለገው ቀን ነው የሚመልሰው፣ በፈለገው ጊዜ ነው የሚመልሰው። እና ልክ እንደዚህ ያሉ ጉዳዮች መጽሐፍ ቅዱሳችን ላይ አንደኛ ሳሙኤል ምዕራፍ 1 ላይም ልክ እንደዚሁ ተጽፎ እናገኛለን። በጣም ብዙ ቦታ ላይም እንደዚህ አይነት ጉዳዮች ተደጋጋሚ በብዙ ቅዱሳን ላይ ሲሆኑ እናያለን። ስለዚህ መልስ የአምላክ ሲሆን ልመና ግን የኛ ነው። ማንኳኳት የኛ ሲሆን መክፈት ግን የእርሱ ነው። መጠየቅ የኛ ሲሆን መመለስ ግን የእርሱ ነው። ሲመልስ የፈለገውን ይመልሳል፣ በፈለገው ጊዜ ይመልሳል። እንደገና ደግሞ መልስ ማለት የምንፈልገውን አይነት ብቻ ሲመልስልን ሳይሆን የፈለገውንም ሲመልስልን መልሱ መጥቷል ማለት ነው። ስለዚህ በእንደዚህ አይነት ሰፊና በበቃ ልብ ስንጸልይ አንደኛ በጸሎት የሚያምን ሕይወት ሊኖረን ይገባል። ሁለተኛ ደግሞ ጉዳዮቻችንን ለአምላክ በማስታወቅ ማመን አለብን። ሶስተኛ ደግሞ አምላክ በፈለገው ጊዜ የፈለገውን እንደሚመልስ በመረዳት በጸሎት በጽናት ልክ ዛሮሚ ምዕራፍ 12 ላይ እንደሚናገር በተስፋ ደስ ይበላችሁ በጸሎት ጽኑ አይደለም የሚለው። ይሄ በጸሎት በመጽናት በተስፋም ደግሞ ደስ እንዲለን የእግዚአብሔር ቃል ይናገራል። ስለዚህ ጸሎት የአንድ ሰሞን ስራ ሳይሆን የእድሜ ዘመን በዚህ ሰውነትና በዚህ ምድር እስካለን ድረስ ሊቋረጥ የማይገባ ብርቱ የእምነት ልምምድን የሚጠይቅ መሳሪያ ነው ማለት ነውና እነዚህን በመረዳት እንግዲህ ወደ ጸሎት ህይወት እንድትገቡ ተስፋ አደርጋለሁ። ከዚህ በኋላ በምንማራቸው ትምህርቶች ሁሉ ይህንን እንደምናገኝ ስለዚህ ዛሬ የመጀመርላችሁ በዚህ በመጀመሪያው የትምህርት ሀሳብ ላይ ጸሎት ሶስት ሀሳቦች እንደምንነጋገረው በሶስቱ ቀን ላይ ዛሬ የምንነጋገረው ፈቃዱን የምናውቅበት መንገድ ነው በሚል እንነጋገራለን። ይህም ቅድም እንደነገርኳችሁ መግቢያ ላይ ካነሳሁት ሀሳብ ጋር ፍጹም የተያያዘ ነው። ርዕሱ ምን ማለት ነው? ለምሳሌ እኛ ስንጸልይ ጌታ ሆይ ይህን አድርግ ይህን አታድርግ ብለን ነው የምንጸልየው። የምንጸልየው ጸሎት ውስጥ ግን ከመልሱ በላይ እንዲሆንልን ከምንፈልገው በላይ የሚመለስልን በጸሎታችን አማካኝነት ፈቃዱን የምናውቅበትንም መንገድ እናገኛለን። ስለዚህ ጸሎት አንደኛና ዋናው የአምላክን ፈቃድ የምንረዳበት የአምላክን ፈቃድ የምናውቅበትና መልሱንም በማወቅ ፈቃዱን የምንረዳበት ብርቱ መሳሪያ ነው ማለት ነው። ስለዚህ የሚጸልዩ ሰዎች እርግጠኛ ላርጋችሁ የአምላክን ፈቃድ ለማወቅ ለመረዳት እድል ያገኛሉ። በሌላ ቋንቋ የማይጸልዩ ሰዎች እንዲሁ ፈቃዱን ለመረዳት ይቸገራሉ ማለት ነው። ከዚህ ለምሳሌ እንዲሆነን አድርጌ የማነሳበት ሁለት ሰዎችን በማንሳት መነጋገር ፈልጋለሁ። ማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ ኢየሱስ ክርስቶስ እንደምታውቁት ጊዜው በደረሰ ጊዜና ፈተናው በመጣ ሰዓት ላይ በእግዚአብሔር ፊት እንዴት በብርቱ ጩኸት እንደ ጮኸ እና እንደ ጸለየ መጽሐፍ ቅዱስ ይናገራል። እዚህ ማቴዎስ ወንጌል ምዕራፍ 26 ላይ እስቲ ላንብብላችሁ። 26:36 በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱም ወዲያ ሄጄ ስጸልይ ሳለ በዚያ ተቀመጡ አላቸው። ጴጥሮስም ሁለቱንም የዘብዴዎስ ልጆችን ወስዶ ሊያዝን ሊተክዝም ጀመር። ምክንያቱም የፈተና ሰዓት ደርሷል። ተላልፎ የሚሰጥበት የሚገረፍበት የሚሰቀልበትና የፍጥረትን ሁሉ ኃጢአት በላዩ ተሸክሞ
በሰው ሁሉ ፊት የሚሰዋበት ሰዓት በደረሰ ጊዜ የዛ ጊዜ ጋር መድረሱ ጋር ተያይዞ ኢየሱስ ይህንን አስጨናቂውን ሰዓት ያሳለፈው ብዙ በማውራት የተለያየ ቦታ በመሄድ ሳይሆን በመጸለይ ነው። እዚህ ውስጥ የምንማረው ነገር ምንም ነገር ሊገጥመን ይችላል። ከአቅማችን በላይ የሆነ ጉዳይ ይግጠመን፣ ፈተና ይግጠመን፣ የሚያስጨንቅ ነገር ይግጠመን፣ ያልቀጠርነው ነገር ይግጠመን፣ የቀጠርነው ነገር ይግጠመን፣ ብቻ ግን ልናልፈው ወይም ልንቋቋመው የማንችል ነገር በመጣ ቁጥር በሕይወታችን ከኢየሱስ የምንማረው ብርቱ ትምህርት ምንድን ነው? ምንም ይግጠመን የአምላክን ፊት መፈለግ አማራጭ የሌለው ብርቱ ልምምድ ሊሆነን ይገባል። ምንም ነገር በሕይወቶቻችሁ ላይ ሀፕን ያደርግ፣ ያ ሀፕን ያደረገው ጉዳይ የአምላክን ፊት የምትለምዱበት ሊሆን ይገባል። ወደ እግዚአብሔር እንድትመጡ ሊያደርጋችሁ ይገባል። ማለት ያንን ጉዳይ ይዛችሁ የሚመለከተው ሰው እያላችሁ የጠየቃችሁ ከመዞር በላይ የእውነተኛ አማኞች የእውነተኛ አገልጋዮች ብርቱ ታሪክ ከክርስቶስ ኢየሱስ የምንማረው ታሪክ በገጠመው ፈተና የአምላክን ፊት የአብን ፊት ይፈልግበት ነበር። ስለዚህ ዛሬም ከአቅማችሁ በላይ የሆነ ጉዳይ በሕይወቶቻችሁ ላይ ሲመጣ ጉዳዩን በጥልቅ ትንታኔ ስትተነትኑና ሰዎች አስተያየት እንዲሰጧችሁ ከምትፈልጉት በላይ የአምላክን ፊት ልክ ለምሳሌ አንደኛ ዜና ምዕራፍ 19 ቁጥር 1 ላይ ስለ ዮሳፍጥ መጽሐፍ ሲናገር አሞናውያን፣ ምዑናውያን እነዚህ ሶስቱ መንግስታት ተባብረው እንደመጡበት መጽሐፉ ይናገራል። እና እንደመጡበት ወሬኛው መጥቶ ነገረው ይላል። ከዛ በነገረው ጊዜ ፈራ ይላል። ከፈራ በኋላ ግን ምንድን ያደረገው? ጾመ፣ ጸለየ እና እግዚአብሔርንም ፈለገ ይላል። እግዚአብሔር ተባረከ ይሁን። እንደዚህ ያሉ ጊዜዎች መጽሐፍ ቅዱስ ላይ በተደጋጋሚ አንድ ጉዳይ ሲገጥማቸው ነህምያም ትዝ ካላችሁ ወሬውን ሰማው በነበርኩበት ቦታ ሆኜ ኢየሩሳሌም ቅጥሮቿ እንደፈረሱ የነበሩ ነገሮች ሁሉ መልካቸውን እንዳጡ በሰማው ጊዜ እጅግ አለቀስኩኝ፣ እጅግ ተቆጨው፣ ተጨነኩኝ ካለ በኋላ ግን ጾምንም አወጀ የሚል ቃል አለ። እግዚአብሔር ተባረከ ይሁን። ከዚህ የምንማረው ምንም ነገር በሕይወቶቻችሁ ሲገጥማችሁ ጉዳዩን ከማሰላሰል በላይ ለሰዎች ከማውራት በላይ ባለመጸለይ ከዛ ሀሳብ ጋር እየዋላችሁ ከማደር በላይ በዚህ ጉዳይ ላይ የአምላክን ፊት መፈለግ ከኢየሱስ ክርስቶስ ልንማር ከሚገባው ብርቱ ታሪክና ዋናው ይሄ ነው። ልክ አሁን ያለንባቸው ጊዜ ታውቃላችሁ፣ ሚዲያ ለመከታተል በቀን ስንት ሰው ሞተ፣ የሞተውን ሰው ቁጥር፣ የተያዘውን ሰው ቁጥር፣ የተሻለውን ሰው ቁጥር ለመስማት ከምንፈልገው በላይ የአምላክን ድምፅ ለመስማትና ፊቱን ለመፈለግ ልባችሁን ልክ ኢየሱስ እንዳነሳ ልታነሱ ይገባል ማለት ነው። እግዚአብሔር ተባረከ ይሁን። ልቀጥልና ላንብብ። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ከእኔ ጋርም ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባት ሆይ ቢቻልህ ይህ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱ መጣ። ይህን አንድ ጊዜ ከጸለየ በኋላ ተመልሶ ወደ ደቀ መዛሙርቱ መጣ። ተኝተው አገኛቸው። ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳን ልትተጉ አይቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው ይላል። ይሄ ጸሎት በአባታችን ጸሎት ላይም ታውቃላችሁ እንዳለ። ከዛ ይህን ካላቸው በኋላ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። ደግሞ ሁለተኛ ሄዶ ጸለየና አባት ሆይ ይህ ጽዋ ሳልጠጣ ታልፍ ዘንድ የማይቻል እንደሆነ ፈቃድ ትሁን። ተመልከቱ፣ እንዲሆንለት የሚፈልገው አለ። ተጨንቋል፣ አዝኗል፣ ተክዟል። ነፍሱ እስከ ሞት ድረስ ተጨንቃለች። በብዙ ሁኔታ ውስጥ ነበር ያለው። እነዚህ ሁኔታ ውስጥ ሆኖ ግን ኢየሱስ እየጠየቀ ያለው አሁንም በዚህ ጉዳይ ላይ በተጨነኩበት እንድጸልይ ባደረገኝ ጉዳይ ላይ ፈቃድህ ይሁን አለ ይላል። እግዚአብሔር ተባረከ ይሁን። ወዳጆቼና ይህን ድምፅ የምትሰሙኝ አባቴ ልጆች እግረ መንገዴን ላሳስባችሁ። ጸሎት እንዲደረግላችሁ ከምትፈልጉት ጉዳይ በላይ ይሁን ከምትሉት ጉዳይ በላይ እግዚአብሔር እንዲመልስላችሁ ከምትጠይቁት በላይ የአምላክ ፈቃድ በዛ ጉዳይ ላይ እንዲሆንላችሁ ኢየሱስ ያድናል። ይሄ ማለት ብርቱ ልምምድ ነው። በምትጋደሉባቸው መጋደል አምላክ ምንድን ነው ፈቃዱ በዛ ጉዳይ ላይ? አያችሁ፣ አንድ ነገር ሲመጣ አሁን ኮቪድ መጥቷል፣ ሎክዳውን አለ፣ የመጣ አለ፣ ገና ምድር ትጨነቃለች፣ የመጨረሻው ዘመን ነው፣ ምልክቶች ይቀጥላሉ።
ምንድነው ምን ላድርግ ምንስ አላድርግ ምንስ ይሁን ብላችሁ በነዛ ታሪኮች ላይ የአምላክን ፈቃድ ማወቅ ቀጥሎ እንዴት መኖር ጭምር እንዳለባችሁ እንድታቁ ይረዳችኋል። ምክንያቱም ይህ የአባት ፈቃድ እንዲሰዋ ከሆነ ያንጽዋ እንዲጠጣው ከሆነ ቀጥሎ ለዛ የሚሆን ጸጋ ለዛ የሚሆን አቅምንም ጭምር እግዚአብሔር ስለሚሰጥ ማለት ነው። እግዚአብሔር ተባረከ ይሁን። ስለዚህ ጸሎት የአምላክ መመለስ አለመመለሱና አቆይቶ መመለሱ መብቱ የሱ ሆኖ ሳለ እኛ ግን ማንኳኳት ከሆነ ድርሻችን ስናንኳኳ አምላክ በምንጮህበትና በምናለቅስበት ጉዳይ ላይ ፈቃድህ ምንድን ነው? በዚህ ጉዳይ ላይ ምንስ ትላለህ? የሚለውንም ጭምር በጮህን ጊዜ እግዚአብሔር ስለምንጮህበት ጉዳይ ፈቃዱን የምንረዳበት ብርቱ መንገድ ነው ማለት ነው። እግዚአብሔር ተባረከ ይሁን። ስለዚህ ኢየሱስም በጌቴሴማኒ እንደገና ቁጥር 32 ላይ ማነው 33 ላይ ደግሞ ትቷቸው ሄደ። ሶስተኛም ያንኑ ቃል ደግሞ ጸለየ የሚል ቃል ታነባላችሁ። ባይዘው እግረ መንገድ ልንገራችሁ፣ ደጋግሞ መጸለይ አለማመንን የሚያሳይ ሳይሆን ያ ጉዳይ መልስ እስክንቀበልበት ወይም እስኪሆን ድረስ መጸለይ ማለት ነው። እንደዚህ ያለ የጸሎት ልምምድ ለምሳሌ ነቢዩ ኤልያስ በአንድ የጸሎት ርዕስ እንደምታውቁት 7 ጊዜ ጸልዋል አይደል? 7 ጊዜ ሲጸልይ ያ ሁኔታ እስኪሆን እንጂ ይጸልይ የነበረው ጸሎቱ ላይ እምነት አጥቶ አይደለም። ስለዚህ አንድን ጸሎት ደግማችሁ መጸለይ ያለማመን ምልክት ሳይሆን እስኪሆን ድረስ መልስ እስኪመጣ ድረስ። እግዚአብሔር ይባረክ። ይሄ መጋደልን ይጠይቃል፣ ጽናትን ይፈልጋል፣ እዛ ጉዳይ ላይ መቆየትን ይጠይቃል፣ በጸሎት መጽናትን ይጠይቃል። በጠየቃችሁት ጉዳይ ላይ ደግማችሁ ስትጸልዩ አለማመናችሁን እያወራችሁ ሳይሆን ስለዛ ነገር መልስ እስክታዩ ድረስ መጋደላችሁ ነው። ይሄ ብቻ አይደለም፣ ሐዋርያው ቅዱስ ጳውሎስም እንዲሁ በዚህ በተያዘበት ጉዳይ ላይ 3 ጊዜ ጸለይኩ ወይም ለመንኩ ይላል አንደኛ ቆሮንቶስ ምዕራፍ 12 ላይ። ስለዚህ ኢየሱስ ክርስቶስ በጌቴሴማኒ በአንድ ጸሎት ርዕስ 3 ጊዜ እንደጸለየ በሶስተኛው አምላካዊ መልስ እንዳገኘ፣ ኤልያስ በዛ ጉዳይ 7 ጊዜ እንደጸለየ በ7ተኛው እጅ የምታክል ደመና ብሎ ያ ልዑል በነገረው ጊዜ ጸሎቱን እንደጨረሰ፣ በሕይወታችን ዛሬም ስለ አንድ ጉዳይ ደጋግመን እንጸለያለን። ደጋግመን የምንጸልየው እስኪሆን ድረስ መልስ እስክንቀበል ድረስ ጽናትን በማሳየት መጋደላችንን እንቀጥላለን። ከዚሁ ጋር በተያያዘ በመጨረሻ ላነሳላችሁ የምፈልገው ከዚሁ ጋር በተያያዘ የእግዚአብሔርን ፍቃድ የምናውቅበት መንገድ ነው በሚል ሁለተኛው ከኢየሱስ ቀጥሎ ጳውሎስን ነው የምናየው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ይህ ነገር ከእኔ እንዲለመን ይላል፣ 3 ጊዜ ለመንሁ ይላል። እንዳትረሱ ይጸልይ የነበረው ልክ ኢየሱስ ቢቻለ ይጽዋ ከኔ ይለፍ ብሎ ግን ፈቃድ ይሁን እንዳለ የእግዚአብሔር ሰው ጳውሎስም ስለዚህ ጉዳይ 3 ጊዜ ለመንኩ ይልና አሁንም ምን ብሎ ነገር የሚለምነው ይህ በላይ ላይ የተሰጠኝ መውጊያ እንዲነቀል እየተሰቃየሁ ያለሁበት ጉዳይ ከኔ እንዲሄድ ብሎ በሰውነቱ ላይ የነበረው ፈተና ከእርሱ እንዲለይ ቃል በቃል ከኔ እንዲለይ ይላል። አይደለም ጸሎት አንዳንዴ የማትፈልጉት ነገር ከእናንተ እንዲለይ አይደለም የምትጋደሉት? ይህ ነገር ከኔ እንዲለይ 3 ጊዜ ለመንኩ ይልና በኋላ ግን እግዚአብሔርም አለኝ ይልና የለመነውን ሳይሆን የነገረው ፈቃዱን የመለሰለት እግዚአብሔር የተባረከ ይሁን። ጸሎት የጸለያችሁትን ብቻ የምትቀበሉበት ሳይሆን ፈቃዱንም የምታውቁበትና ፈቃዱንም የምትቀበሉበት ስለሆነ ይህ ከኔ እንዲለይ 3 ለመንኩ ባለው በዛ ጉዳይ ላይ እግዚአብሔርም አለኝ፣ ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጥ ዘንድ አለኝ አይደል የሚለው። ከዛ ተነቀለለት የሚል አታነቡም። ይነቀል ነው ያለው፣ ተነቀለ አይልም መጽሐፉ። አንተው ጋር ይቆይ፣ ምክንያቱም ኃይሌ በአንተ ሲገለጥ እንትን ድካምህን እንድታውቅ ጸጋዬ በአንተ በምን መጠን እንደሚሰራ እንድትረዳ አለኝ። እኔም ይልና በቃ ይህንን ኖርኩኝ ብሎ ከዛ ህይወቱን የአምላክን ፈቃድ ከተረዳበት በኋላ ከአምላክ የአምላክን ፈቃድ ሲያውቅበት የአምላክን ፈቃድ ሲረዳበት ጸሎቱን እንዳቆመ ወደ ሌላ ጉዳይ እንደገባ ይናገራል። ምን እያልኳችሁ ነው? ደጋግሞ የጸለየበት በዚህ ጉዳይ ላይ ይለይ፣ ይሂድ፣ ከኔ ይወገድ እያለ ሲጸልይ አምላክ የመለሰው የሚፈልገውን ነው። እግዚአብሔር ተባረከ ይሁን። ተወዳጆች ዛሬም እንደዚህ ነው። የማይጸልይ ሰው
የእግዚአብሔርን ፈቃድ ለማወቅ ይቸገራል። የሚጸልይ ሰው ደግሞ የአምላክን ፈቃድ በቀላሉ ለመረዳት ይችላል። ይህ ማለት አምላክ ምንም የሚመልስ የምንፈልገው ስላልሆነ መልስ አልመጣም አይባልም። አምላክ ከመለሰ መልስ መጥቷል። ለሚጮህ ሰው ደግመ ጩህ ሲለው ለኤርምያስ ሲለው ጩህ ብሎ መናገሩ ያ የአምላክ መልስ ነው። እግዚአብሔር ተባረከ ይሁን። ስለዚህ በሕይወታችሁ አምላክ እንዲመልስላችሁና የሚመልስላችሁ ፈቃዱ እንደሆነ ደግሞ እንድትረዱ የአምላክን ፈቃድ ለመረዳት በጸሎት መጽናትና በጸሎት መጋደል አለባችሁ። ይሄ ልምምድ ጽናትን ይጠይቃል። ይሄ ልምምድ እምነትን ይጠይቃል። ይሄ ልምምድ ቁርጠኝነትን ይጠይቃል። በሕይወታችሁ የምትፈልጉት ነገር ከእናንተ ጋር ስለከረመ ብጸልይ መልስ አልመጣም ስላላችሁ ወይም ስለመሰላችሁ ከጸሎት ከተነሳችሁ ከእናንተ በላይ ደካማ የለም። ተወዳጆች ሆይ ጸሎት በብዙ ተግዳሮት የተሞላ እውነት ቢሆንም በጸሎት በኩል የምንካፈለው ነገር ግን በምንም ነገር በኩል እንካፈለው የማንችል ብርቱ የሆነ የአምላክ መልስ ነው ያለው። ስለዚህ አምላክ በሕይወታችሁ እየመለሰላችሁ ፈቃዱን እንድትረዱ ፈቃዱን በማወቅ ደግሞ ወደሚቀጥል ሕይወት እንድትገቡ በጸሎት መጋደል የሕይወታችሁ ዋና ሊሆን ይገባል። ምንም ነገር ለማድረግ ከማሰባችሁ በፊት፣ የትም ለመሄድ ከመወሰናችሁ በፊት፣ ከሄዳችሁ በኋላ፣ ከወሰናችሁ በኋላ የምትጸልዩት ጸሎት ሳይሆን ጌታ ሆይ እኔ ይሄን ፈልጌያለሁ ግን ደግሞ ፈቃድህ ይሁን ብላችሁ ለሚመለስላችሁ መልስ ራሳችሁን ብታዘጋጁ በሕይወታችሁ በጸሎት በኩል የአምላክን ፈቃድ ለማወቅ የበለጠ እድል ታገኛላችሁ። እግዚአብሔር የተባረከ ይሁን። በዚህ ምክንያት ለጳውሎስም የአምላክ መልስ እንደመጣ፣ በዚህ ምክንያት ለኢየሱስ ክርስቶስም በጸለየው ጸሎት ላይ መልስ እንደመጣ፣ በዛው ጉዳይ ሶስቴ እንደጸለየ ኢየሱስ፣ ሶስቴ እንደጸለየ ጳውሎስ፣ በዚህ ጉዳይ የአምላክ መልስ ከመጣ በኋላ የሚቀጥለውን ሕይወት የኖሩት በመጣላቸው መልስ በመጣላቸው የአምላክ ፈቃድ በኩል እንደሆነ ሁሉ አያችሁ። የእግዚአብሔርን ፈቃድ አውቃችሁ ቀጥላችሁ የምትኖሩት ሕይወት ከእግዚአብሔር ጋር የተስማማ ለፈቃዱ የሚሆንና ለዲያብሎስ የማይመች ሕይወት እንድትኖሩ ይረዳችኋል። እግዚአብሔር የተባረከ ይሁን። በዚህ ብትጸኑ፣ በዚህ ብትኖሩ እናንተንና በዙሪያዎቻችሁ ላሉ ሁሉ መልስ የሆነ ሕይወት፣ መልስ የሆነ ኑሮ፣ መልስ የሆነ የጸሎት ሕይወት ሊኖራችሁ ይችላል። በዚህ ምክንያት እናንተን ታድናላችሁ፣ የሚሰሟችሁን ታድናላችሁ፣ በዙሪያችሁ ያሉ ሰዎችን ታድናላችሁ። በጸሎታችሁ ምክንያት የእግዚአብሔርን ፍቃድ ለማወቅ አሁንም መጋደላችሁን ቀጥሉ። አሁንም መጸለያችሁን ቀጥሉ። አሁንም ፈቃዱን ለመረዳት ጉዳዮቻችሁን ይዛችሁ ወደ አምላክ መቅረብን አትተዉ። የሚሰማ የሚመልስ የሚለመን ጆሮን የፈጠረ የሚሰማ አምላክ ታመልካላችሁ። እግዚአብሔር ተባረከ ይሁን። በነገር ሁሉ እግዚአብሔር ይባርካችሁ። ታንኪዩ። ሰላም ለእናንተ ይሁን።